ዛሬ በሐዋሳ በተካሄደ የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ደቡብ ፖሊስ ደደቢትን 1-0 አሸንፏል። የደቡብ ፖሊስን ብቸኛ የማሸነፊያ ግብ ጨዋታው በተጀመረ በአምስተኛ ደቂቃ ላይ በረከት ይስሐቅ አስቆጥሯል። የመጀመሪያ የፕሪሚየር ሊግ ጨዋታውን በሽንፈት የጀመረው ደቡብ ፖሊስ ዛሬ በማሸነፉ ባገኘው 3 ነጥብ ዘጠነኛ ደረጃ ላይ ለመቀመጥ ችሏል። ከፍተኛ የፋይናንስ ችግር ውስጥ መግባቱን በተደጋጋሚ እየገለጸ የሚገኘው ደደቢት ያደረጋቸውን 3ቱንም ጨዋታዎች ተሸንፏል። በዚህም የሊጉ መጨረሻ ደረጃ ላይ ለመቀመጥ ተገዷል። መረጃውን ያደረሰን የደቡብ ቴሌቪዥን ነው።